بسم آب وولد ومنفس قدوس أهدو أملاك آمين بكريستوس وندموشي إهتوشي هناتشيو دمن كرماتشيو دمن سنبتاتشيو بشرنتو يتبكن يدمي دهالا درغن يكدوسان ياباتو تشاتشيني نبيات أملاك የሐዋርያት አምላክ የጻድቃን የሰማይታት አምላክ የኛ ፈጣሪ የኛ ጌታ ሉል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ወንድሞቼ እንደምን ከረማችሁ እንደምን ሰነበታችሁ? እግዚአብሔር ዛሬም ለኔና ለናንተ ወገኖቼ መልካም ሐሳብ አለው። قدم يزمرنو مزمور وندماتشين زماري داغماوي دربي يزمرو مزمورنو اسوب دنك مزمورنو كربغيزي يوت اي مسلينيال بتام كوبناغر يالو مزمورنو فكرن عدلن باك جيتاهو ياندا درغن يميل مزمورنو بتساموت تباركو بتالاتشو ወንድማችንን እግዚአብሔር አምላክ ጸጋውን አብዝቶ አብዝቶ ይስጣው። አሁን እንግዲህ እኔና እናንተ ዛሬ እግዚአብሔር የሚያስተምረን የትምርታችን ርዕስ መራራነትን አስወግዱ እርስ በርሳችሁ ይቅር ተባባሉ በሚል ይሆናል። ይሄን ርዕስ እንደግመዋለሁ ወገኖቼ። እግዚአብሔር መንፈስ በዚህ ምሽት እኔና እናንተን በዚህ ርዕስ ያስተምረናል። ርዕሳችን እግዚአብሔር ልጆቼ መራራነትን አስወግዱ ይልቁንም እርስ በርሳችሁ ይቅር ተባባሉ ይለናል። በዚህ ትምህርት ውስጥ ወገኖቼ ምንም ነገር ባትይዙ ርዕሱን ብቻ ቢያንስ ይዛችሁ ሂዱ። ወገኖቼ እኔ ቃል አይደለም ይሄ የእግዚአብሔር ቃል ነው። እግዚአብሔር መንፈስ ቅዱስ በባሪያው በቅዱስ ጳውሎስ አድሮ ወገኖቼ ለዘመኑ ለነበሩት ክርስቲያን የተላለፈ መልእክት ነው። ዛሬም እግዚአብሔር መንፈስ እኔና እናንተን ምን ይለናል? ልጆቼ ሆይ ከህይወታችሁ ውስጥ መራራነትን አስወግዱ እርስ በርሳችሁ ይቅር ተባባሉ። አዎ ለዚህ እግዚአብሔር ዛሬ በዚህ ምሽት ለኔና ለእናንተ ያለው መልእክት አዎ ልጆቼ ከህይወታችሁ ውስጥ መራራነትን አስወግዱ ከህይወታችሁ ውስጥ ጥላቻን አስወግዱ መራራነት አያስፈልግም። በወንድም ላይ መራራ መሆን በእህት ላይ መራራ መሆን አይገባም። በባለንጀራ ላይ መራራ መሆን በወዳጅ ላይ መራራ መሆን አይገባም። ስለዚህ መራራነትን አስወግዱ ይልቁንም ይቅር ተባባሉ። አዎ ልጆቼ መጋጨት ይኖራል መጣላት ይኖራል መቆጣት ይኖራል። ነገር ግን ቂም ቋጥራችሁ ቂም አርግዛችሁ አትኑሩ። መራራነትን ከውስጣችሁ አስወግዱ አውጡ ይለናል። መጣላት ወገኖቼ ሰው አይደለም ከሰው ጋር ከራሱ ጋር ይጣላል። አኑን ሙሉ ከራሳችን ጋር የሐሳቡ ጣውረዳለን። ስለዚህ ነው እንግዲህ እግዚአብሔር ልጆቼ ሆይ ከህይወታችሁ ውስጥ መራራነትን አስወግዱ ጥላቻን አስወግዱ ቂምን አስወግዱ ለናል። በዚህ ምሽት መራራነትን አስወግዱ ይልቁንም ይቅር ተባባሉ። ልጆቼ ይቅርታ ልብ ይኑራችሁ።
عند كريستوس عند أباته شو على لبي نوراتشو كريستوس يكرباينه يا كريستوس لبي نوراتشو يا إخزابيهر لبي نوراتشو إخزابيهر كو إنيات ألاتو تشون نسالم بلجو بيسوس كريستوس تارك أنت ألاتو تشون نسالم إخزابيهر بلجو كراسو غارس تارك أنت كلجو غارس تارك أنت كمنفس قدوس غارس تارك أنت تادي إخزابيهر ألاتو تشون يكربلو كراسو غار كاستاركن نانتا وندما اچو نسكما چه كمتي زبت على اچو اتا اچو نسكما چه كمتي زبت على اچو مرارانة اسفلقم سلزي لجو چه مرارانة ناس وقدو ارس برسا اچو يكرتبا بالو لال بزو سووچ وغنو چه ميانا سوتي ياكي اللي እንዴት ይቻላል? እንዴት የበደለን ሰው ይቅር ማለት ይቻላል? ወንድማችን እስጢፋኖስ አንተ ስላልደረሰብህ ነው ይላሉ። ይከናችሁ ወንድሞቼ በእናንተ የደረሰውን እኔ አላቅም ግን አንድ ነገር አንዱ ነው ታቃለው በእናንተ የደረሰውን አላቅም ነገር ግን ወገኖቼ ይሄ እግዚአብሔር ቃል እውነት ነው ይሄ ቃል የስጢፋኖስ ቃል አይደለም የኔ ቃል አይደለም ራሱ እግዚአብሔር ያለው ነው ለዚህ ነው አዎ እናንተን አልረዳ ይሆናል እግዚአብሔር ግን ይረዳችኋል የደረሰባችሁን ወገኖቼ እግዚአብሔር ያቃል ስለዚህ እውነት ነው የከፋ ነገር ደርሶባችሁ ይሆናል ይሄንን እግዚአብሔር ያቃል ግን እግዚአብሔር አቀዋለው ስለዚህ እናንተ ግን መራራነትን አስወግዱ ያለው እግዚአብሔር ነው ይሄው ነው ወገኖቼ ይሄንን ያለው እግዚአብሔር ነው መራራነትን ከህይወታችሁ ውስጥ አስወግዱ ቂምን ከህይወታችሁ ውስጥ አስወግዱ ወንድማችሁን ባልንጀራችሁን ይቅር በሉ ያለ እግዚአብሔር ነው እግዚአብሔር ደግሞ የኔንም የእናንተንም ችግር ይረዳል ወገኖቼ በቅርብ ቀን አንድ ምሳሌ ልሰጣችሁ ፈልጋለሁ በጣም የማከብራት በጣም ክርስቲናው ገባት የምል አንድ እህቴ አዎ አንድ እህቴ ዋላ ስልክ ደወልኩላት የሰሜን ኢትዮጵያ ልጅ ስለነበረች ስም ደወልኩላት ለረጅም ጊዜ አልተገናኘን እንዴት ነሽ እህቴ ደህና ነሽ ወይ አዎ ሰላም ነሽ ወይ እንኳን ደስ ያለሽ እንግዲህ ሰላም እየመጣ ነው እንዴት ናቸው ለመሆኑ የቤተሰቦችሽ ነገር ወሬ ሰማሽ ወይ ደህና ናቸው ወይ እየጠየቁት ወገኖቼ ያቺ ክርስቲያን እህቴ በውስጧ ይንተከተክ የነበረው ወገኖቼ መራራነት በቃል ሊገለጽ አይቻልም በቃል ሊገልጽ አይቻልም ደጋግማ ስትል የነበረው አሁን የሆነውን ከማመስገን ይልቅ ወደኋላ ተመልሳ መራራ ሆናለች ረተይህቴ መራራ መሆን አያስፈልግም ዛሬም እግዚአብሔርን እናመስግነው እውነት ነው ያማል የሆነው ነገር ባለፈው የተፈጠረ በግራሚውም በቀኝ የተፈጠረው ጉዳይ በቀኝም በግራም ወንድሞቻችንን አተናል በቀኝም በግራም ወንድሞቻችን ቆስለዋል ደምተዋል ብዙ ችግር በሁሉ በኩል ሆናል ግን መራራነት አያስፈልግም ስላ ኖ እስጢፋኖስ አለች ስማ እስጢፋኖስ እኔ ግን ይሄንን ይቅር አልልም እህቴ በይቅርታ መሻገር አለብን አንቺ ክርስቲያን ነሽ ክርስቲያን ስለሆነሽ ይቅር ተባብለን መካለህና አስቸጋሪ ነው አልኳት ኖ በምንም ታምር አንገቴ ቢታረቅ ይሄንን ይቅር አልልም አይ እንግዲህ እኔ የእግዚአብሔርን ቃል ነው የነገርኩሽ ምርጫው ያንቺም ሰው ሁሉ የራሱ ምርጫው አለ እግዚአብሔር ግን በደላችሁን አውቃለሁ ስብራታችሁን አውቃለሁ ነገር ግን በእናንተ በኩል ቂማዝ አስፈልግም በቀል ማድረግ አስፈልግም በቀል የኔ ነው ይላል ባክሽ ብላ በፍጹም ያለች በዚህ አይነት ሁኔታ ነው ምን ኖሮ ወገኖቼ
ስለዚህ ብዙ ሰዎች የሚያነሱት ጥያቄ ወንድማችን እስጢፋኖስ አንተስ ላልደረሰብህ ነው ለዚህ ነው የምትናገረው ልክ ነው ወገኖች ምናልባት እናንተ ችግር አልደረሰብኝም ግን እኮ የነን ቃል እኔ አይደለሁም የተናገሩት ራሱ እግዚአብሔር ነው በባሪያው በቅዱስ ጳውሎስ አድሮ ልጆቼ መራራነትን አስወግዱ መጋጨት ይኖራል መጣላት ይኖራል ግን ይቅር ተባባሉ አለ ስለዚህ እኔ አይደለሁም አያችሁ ይቅር ተባባሉ እንዴት ይቻላል ይሄኮ አይቻልም ይላሉ ወገኖቼ በደንብ አርጋችሁ ስሙኝ እግዚአብሔር መንፈስ ምንድነው የሚለን ለእግዚአብሔር የሚሳነው ነገር የለም ሁሉ ነገር በእግዚአብሔር ይቻላል አያችሁ አንድ ምሳሌ ላስረዳችሁ እንድትረዱት ነው ይሄን ምሳሌ ማመጣው የዛሬ ስንት አመት እንደሆነ አላስታውስም አንድ ቤተሰብ በዚህ በአሜሪካን ሀገር አንዲት ልጃቸው ሃይ ስኩል የጨረሰች ያ 18 አመት ልጃቸው ለኮሌጅ ሃይ ስኩል ጨርሳ ኮሌጅ ለመሄድ ባለችበት ሁኔታ ላይ አንድ ልጃቸው እንደ አይን የሚያዩት ልጃቸው ወገኖቼ በክፉ አድራጊ ሰዎች ተገደለችባቸው አስቡት በስተርጅና ያገኙት አንድ ልጃቸው ነች እንደ አይን ብለናቸው ይጠብቋት ያለ ሃይ ስኩል ጨርሳ ኮሌጅ ትገባልናለች ብለው ሲናፍቁ በክፎች ወገኖቼ አንድ ልጃቸው ተገደለች ታዲያ ወገኖቼ እነዛን ሰዎች በዛ ሰዓት በጣም መጽናናት አቅቷቸው በጣም መጽናናት አቅቷቸው ተገንዝቤ ነበር ብዙ ጊዜ ካለፈ በኋላ እነዛን ቤተሰብ አገኘዋቸው ያነሳውላቸው አንድ ጥያቄ እንደ ወገኖቼ እንዴት አርጋችሁ ቻላችሁት ነበር ይሄንን ማነሳላችሁ ወገኖቼ አንዳንዳችሁ እንዴት አርጎ ይቻላል ወንድምን እንዴት አድርጎ የበደለን ሰው እንዴት አድርጎ ይቅር ማለት ይቻላል አንተ ስላልደረሰብህ ነው መራራነትን አስወግዱ ይልቁንም ይቅር ተባባሉ ምትለን አንተ ስላልደረሰብህ ነው ይገባኛል ወንድሞቼ እናንተ ጉዳይ አልደረሰብኝ ይሆናል ግን እግዚአብሔር ነው ያለው እኔ አይደለሁም ያልኩት ስለዚህ እግዚአብሔር ግን ለእግዚአብሔር ግን ሁሉ ነገር ይቻላል ከእግዚአብሔር የተሰወረ ነገር የለም የናንተን ችግር ያቃል እግዚአብሔር ስለዚህ ያ ቤተሰብ ላነሳው ጥያቄ እንዴት አርጋችሁ ተሻገራችሁት ያንን የሐዘን ወቅት እንዴት አርጋችሁ ቻላችሁት ይሉ አው አማኑኤልን ይዘን ተሻገር መድኃኔዓለምን ይዘን ተሻገርን በእግዚአብሔር ቻልነው እውነት ነው ስለዚህ ወገኖቼ የበደሉ ወንድሞች ይኖራሉ ያስቀየሙ እህቶች ይኖራሉ ልባችንን የቆረጡ ያቆሰሉ ወንድምና እህቶች ይኖራሉ እግዚአብሔር ግን ምንድነው ልጆቼ ቂም አታርግዙ በቀል አርግዛችሁ አትኑሩ መራራነትን ከውስጣችሁ አውጡ ይልቁንም እርስ በርሳችሁ ይቅር ተባባሉ እናንተ እኮ ጠላቶች ሆናችሁ ሳለ በልጄ ይቅር አልኳችሁ የሚገባችሁ ሆናችሁ አይደለም በልጄ ሞት ይቅር አልኳችሁ ስለዚህ እናንተ ደግሞ ወንድሞቻችሁን በተራችሁ ይቅር በሉ ይላል እግዚአብሔር ወገኖቼ ስለዚህ እዚህ ጋር ያነሳሁት ነጥብ ምንድነው እነዛ አንድ ልጃቸውን ቢያጡም በእግዚአብሔር ቻሉት እንዴት እንችላለን የበደሉንን ይቅር ማለት ልባችን እንዴት አርገ እኔ እኮ ልቤ ሻይለኝ እንዴት አርገ ይቅር ላለው እንደዚህ የበደለኝ ሰው ወንድሜ ይቻላል አንደኛ በእግዚአብሔር ይቻላል አንተ ብቻ ራስን እግዚአብሔር ወይ እኔ አቅም የለኝም እኔ ልቤን መቀየር አልችልም ግን እግዚአብሔር አንተ ልቤን ያዘው አንተ ለውጠኝ እሺ እኛ ድርሻ ይሄ ነው ስለዚህ በእግዚአብሔር ግን ሁሉ ነገር ይቻላል ከኛ የሚፈልገው ወገኖቼ ውሳኔ ነው ከኛ የሚጠበቀው ውሳኔ ነው ልባችንን የመቀየር ጉዳይ የእግዚአብሔር ነው አያችሁ ከኛ የሚጠበቅ እንዴ ውሳኔ ነው አዎ ስለዚህ እኛ ግን ከኛ ይሄን ነገር ለማድረግ መጨከል ይጠይቃል ከኛ ውሳኔ ይጠብቃል አያችሁ ስለዚህ የእግዚአብሔር ቃል ደግሞ ምንድነው የሚለው መሰላችሁ ምንም አናስተውልም አንደኛ በየቀኑ የምንጸልየው ነገር እንኳን አናቀም
አቡነ ዘበሰማያት የሚለው አቡነ ዘበሰማያት የሚለው ስንጸልይ ወይ ማባታችን ወይ ስንልኩ እግዚአብሔር ሆይ አቤቱ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል ግን ይቅር አንልም ሁሌ እናነበድበዋለን ሁሌ ጸሎት ጠዋት ቀን ማታ እንለዋለን ወገኖቼ ወንድማቻችንን ግን ይቅር አንልም ወድቀናል እኮ አንረዳውም ምንለውን እኮ አናቀውም ይሄ ክርስቶስ ጸሎት ነው ጌታ ጸሎት እኮ ነው ስለዚህ የእግዚአብሔር ቃል ግን ምንድነው የሚለው ልጆቼ ሆይ የሰማዩ አባታችሁ ይቅር እንዲላችሁ እናንተ ወንድማችሁን ይቅር በሉ የሰማዩ አባታችሁ ይቅር እንዲላችሁ እናንተ እህታችሁን ይቅር በሉ ይላል አለበለዚያ ወገኖች እናንተ ይቅር አትባሉ ነው የሚለው ባሌላ ነገር ወንድማችሁን ይቅር ካላላችሁ የሰማዩ አባታችሁ ይቅር አይላችሁ ወገኔ በደንብ ተረድተዋል የሰማዩ አባት ይቅር አላለህም ማለት የዘላለም ወገኔ ሐሳር ይጠብቀሃል ማለት ነው የዘላለም ሐሳር ይጠብቀናል ማለት ነው ማስተዋል ይጠይቃል ወንድሞቼ እየጸለይም ስንጸልይ አባታችን ወይ በሰማያት የምትኖር ብለን እኮ ምንድነው ምንለው አቤቱ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል ብለን እንጸልያለን ግን ወንድማችንን እንደዚህ ዘንበታል እህታችን ላይ ቂም እንደዚህ ዘናል ጸሎታችን ለምን እንደማይሰማ ይገባቸዋል ይሄነው ችግሩ ስለዚህ እግዚአብሔር ምን አለ የሰማዩ አባታችሁ ይቅር እንዲላችሁ እናንተ ወንድማችሁን ይቅር በሉ እናንተ እህታችሁን ይቅር በሉ እናንተ ባልንጀራችሁ የበደላችሁ ሰው ይቅር በሉ በሉ ይላል ለዚህ ነው እንግዲህ በዚህ ምሽት ዛሬ እግዚአብሔር መንፈስ ቅዱስ እኔና እናንተ ልጆች ሆይ መራራነትን ከውስጣችሁ አስወግዱ ይልቁንም እርስ በርሳችሁ ይቅር ተባባሉ ስለዚህ ወገኖቼ ምንም ከዚህ ትምህርት ውስጥ ምንም ነገር ይዛችሁ ባትሄዱ እግዚአብሔር ዛሬ አንድ ነገር ከኔና ከናንተ የሚፈልገው ልጆቼ መራራነትን አስወግዱ ከውስጣችሁ መራራነትን አስወግዱ እርስ በርሳችሁ ይቅር በሉ ወንድማችሁን ይቅር በሉ ያው የበደላችሁ ይለናል ዛሬ ወገኖቼ አዎ ዛሬ በእያንዳንዳችን ቤት ውስጥ በእያንዳንዳችን ቤተሰብ ውስጥ ፍቅርና ዝምድናን በተመለከተ ምንድነው የሚታየው ወገኖቼ በኔና በኔ ቤት ውስጥ በኔ ቤተሰብ ውስጥ በእናንተ ቤት ውስጥ በእናንተ ቤተሰብ ውስጥ ምንድነው የሚታየው ፍቅርና ዝምድናን በተመለከተ የጠበቀ ዝምድና እና ፍቅር ነው የሚታየው ወይስ ወገኖቼ ቂምና ጥላቻ ነው ከወንድሞቻችሁ ከእህቶቻችሁ ጋር ምን አይነት ግንኙነት ነው ያለን? እኔ ልትደብቁ ትችላላችሁ እኔም ደግሞ እናንተ ልደብቅ ይችላልው እግዚአብሔር ግን ሁላችንንም ያየናል ስለዚህ ወገኖቼ በቤታችን ውስጥ በእያንዳንዳችን ቤት ውስጥ ምንድነው የሚታየው? እህቴ ወንድሜ ተባብሎ መነፋፈቅ መፋቀር ነው ያለው ወይንስ ወገኖቼ እንደ ጠላት እንደ አባት ገዳይ ነው የምንታየው? እኔ ማውራው ባንድ ቤተሰብ ውስጥ በዘመዶቻችን ጋር ውጪ ማሉታው ከባልንጀራ ከጓደኞቻችን ጋር በምን መልኩ ነው የኖርን ያለነው ወገኖቼ? ስለዚህ እግዚአብሔር እንደዚህ ለናል በዚህ ምሽት ልጆቼ መራራነትን አስወግዱ እርስ በርሳችሁ ይቅር ተባባሉ ተበድላችሁ ሊሆን ይችላል አው ሊሆን ይችላል በድላችሁ ሊሆን ይችላል ይችላል ተበድላችሁ ልክ ነው ግን እግዚአብሔር ወገኖቼ መራራነትን ከውስጣችሁ አስወግዱ ይቅር በሉ በእናንተ በኩል ይቅር በሉ ይላል አንድ ነገር እዚህ ጋር ማንሳት መፈልገው ነገር አለ በቤታችሁ ውስጥ ወይም በቤተሰቦቻችሁ ውስጥ በፍቅር ውስጥ በጥሩ ዝምድና በጥሩ ግንኙነት ውስጥ ያላችሁ ሰዎች ካላችሁ እናንተ ብፁዓን ናችሁ ወገኖቼ እናንተ ብፁዓን ናችሁ እግዚአብሔር ይባርካችሁ ስለዚህ እናንተ እግዚአብሔርን አመስግኑ ይቅርታ እናንተ እግዚአብሔርን አመስግኑ ከወንድሞቻችሁ ጋር ስላላችሁ ፍቅር ከአባት ከእናታችሁ ጋር ከጓደኞቻችሁ ጋር ስላላችሁ ፍቅር ጥሩ ፍቅር ካላችሁ እግዚአብሔርን አመስግኑ ግን እግረ መንገዴን ግን አንድ ነገር ሳላስጠነቅቃችሁ አልሄድም
وقالوا تتنكك عشو يازو زمنو كفونو النافكر مكزكزو هاي كرن وندم وندمون متلاتو هاي كرن اهت اهتوان متلاتو هاي كرن ليج عباتو ويم ليج لجوش ولا جوش عشو ولا جوش لجوش عشو متلاتو هاي كرن بمجرشو سلزي وقالوا تشي او ان يابيتي هنغري انم يفكر يوتنو كالاتشو اغزابيرين مسكن اغزابيرين امسكنو سلزي قدعي تنبرك كاتشو اغزابيرين امسكنو قنت تنككو اهنم وغنو چه اندم قلال يازو تيه النغر تنكباكبوت بمت چلوت متن وداجو اچاتشون بالنجور اچاتشون تتنك كاتشو يازو انت نغر لنگر اچو زم ايه زمن اس چگاري زمن سلون افن لغنال بالنجران بتتنكك ولكن يقول لك ان تتنكك وتتنكك كزي من الكنغرال ينن براسي بهوتي عالفينو لوغادين يوتي تتنكك لوغن يوتي لهتوشي لناتي يتنكك كم بنو يالون وجاكو هل لمن يجدنا بمشاره شاوزا من فكري كزال وندم وندم مناس عالفوساتان إيه توان ليج بيت سامونا سالفوش ألسلة زقدي ناي كان أيها شو سلزي وجنو تشاري ببزوج تشين بيتوست ببزوج تشين بيت ساموست أمي تايو نعكر من دنو ببال وجنو تشي فكر ما كاس كزال وجنو تشي فكر ما كاس كزال يطلع تشا منجس هال هي ونتنو هلن بتس زمن أستجعار لجوج تشين قار وجنو تشي ما غانني أدل ولا جو تشاتشو ديموتو لا تشو يفلقو لجوشي نيتشر لمن أباتاتشو ناتاتشو يموتو ورسا يغني الله تولو بيموتو لا تشو يكو ما قاناني عدل لهم اي ناتشو كفتاتشو كاياتشو ايه فاكتنو ايه وندم وندمون لغنزر سير آسال فمي ستبت ايه توان لغنزر ستر آسال فمي ستبت لجوج قام بيت سموت بيموت ولم بلا من من يبت زمن كون يلا إيه وناتنو نبى ما نملا فرد على بقى وناتون بقى ما نسات على بقى سلزي زاري متى يو جنو شيء بتأني كفانة تلالات ببيت سموت على إرس برس مت تلالات على لزي نو زاري هرجن بزي مشيت لجوج شوي مرارا نتنا سو قدو كوند مو تشاتشو كي كتو تشاتشو غاري كر تبابالو إذان جيزي إنه بدلا تشوني كر لالو باي هولغن وند ما تشوني كر باتلو إه تشوني كر باتلو صلو تشو أي سما إنه ما تيا تشوني كر لالو تيا تشوني كر كال تبالا دمو حساري تبغن لزلال المحسار وغنو شي زاري وندم وندمون يميت علابت إه تهتوان يميت علابت بلوم قاس علفو يمسط عتبت زمن كلاي ما كان نايون بنينجي وندم وندمون غنزب كاوطالت يشطوال لجوج ولاجوچاچو غنزب كاوطالات يشطال ندي موتو كتمنيو من معنات ايه ونتن نو نغراچو اياچو غني ميغرماچو نغر ساولو زاري لجوج ولاجوچاچو موت بيتاچون لممرط لمورس بلو غنزب لماغنيت بلو يا اباتاچون يناتاچون موت بيمنيو سوولر يزراون ياچنا قدم يزمرنو مزمور على اياچو قدم يزمرنو مزمور من نبر ميلو اندزي هلال او قدم عند يزمرنو مزمور وندماچن زماري دربي يزمرلن سوولو نفاس يميزرا اولو نفاسن ياچدال نفاس يميزرا اولو نفاسن ياچدال بحسد ياورهو قال يفرد بال يال اندا درغن باك گيتاو فكرن عدلن متساسر قناسو طفطوال دغ يمياسب باك گيتاو اندا درغن گيتا بمهرت رارالن املاك بمهرت رارالن يال وندماچن يزمر نبر سلازي وگروچي ዛሬ ያለንበት በጣም ከባድ ጊዜ ነው ወንድም ወንድሙን አሳልፎ የሚሰጥበት ለገንዘብ ሲል ልጆች ቤተሰቦች ወላጆቻቸውን አሳልፎ የሚሰጡበት ዘመን ላይ ያለን
እኔ ምገርማችሁ እንዳልኳችሁ ልጆች ቤተሰቦቻቸውን አሳልፈው ቢሰጡ ወንድም ወንድሙን አሳልፈው ቢሰጥ ወገኖቼ ሰው ሁሉ የዘራውን ያጭዳል የዘራውን ያጭዳል ምን ማለት ነው መልካም የዘራ መልካም ያጭዳል ወገኖቼ ክፉ የዘራ ማው ቤተሰቦቹ እንዲሞቱለት ለውርስ ብሎ የተመኘ ልጅ ነገሱም ያጭዳዋል እሱም ከልጆቹ ያገኘዋል ዳሬኮ ወገኖቼ ብዙ ነገር ምን ሰማው ነገር አለ በእያንዳንዳችን ቤተሰብ ውስጥ ሰው እኮ ወገኖቼ እግዚአብሔርን አስወጥቶ ገንዘብን ማምለክ ከጀመረ ቆይ እኛ እንኳን አገልጋዮች እግዚአብሔርን ከቤተ መቅደሱ አውጥተን ገንዘብ ቆኗል እግዚአብሔር ለዚህ ነው ለካ ጌታ ለሁለት አምላክ ልትገዙ አትችሉም ለገንዘብና ለእግዚአብሔር አንዱን ምረጧል ዛሬ ቤተክርስቲያን ውስጥ ያለው ጥሉ አድመኝነቱ ከመጣ ገንዘብ ቆኑ ክርስቶስን አስወጣንና ገንዘብን ነው እኛ ምናመልከው ይሁነት ነው አለበለዚያ ወገኖች ወንድማችንን አሳልፈን አንሰጥም አለበለዚያ የክርስቶስን ቤተክርስቲያን አንከፍላትም ነበር ስለዚህ ሰው እግዚአብሔርን አስወጥቶ ገንዘብን የሚያመልክበት ዘመን ደርሰናል አንድ ታሪክ ልንገራችሁ ለትምርት እንዲሆናችሁ ነው አንዳንድ ራስ በህይወት ያየዋቸው ምንነግራችሁ አንደዚህ አሜሪካን ሀገር የሚኖር ሰው ወገኖቼ ለሊትና ቀን በታክሲ ሞያ ነበር የሚሰራው ይሄ ሰው ለሊትና ቀን ሰርቶ ገንዘብ አጠራቅሞ ታናሹን ልጅ በሀገር ቤት የናቱን ልጅ አባየ ልጅ ደውሎ ወንድሜ እባክህ በዚህ ሀገር እንግዲህ ለሊትና ቀን አንድ ቅልፍ ቀን ተንቻላቅ 7 ቀን ሰራለሁ ቀንም እኔ ያን ታሪክ ሰማ በነገራችን ላይ ያ ሰው አንዳንድ ጊዜ 24 ሰዓት አልፎ ጭም ሰዓት ጭምር ኮንቲኒውስሊ ይሰራል ይሄንን ምን ነግራችሁ ዛሬ ወንድም ወንድሙን ገንዘብ ካገኛ ሳልፎ ይሰጣል ይሄ ማንንም አለ ቤተክርስቲያን ውስጥም ያለ ፋክት ነው ዓለም ላይም ያለ ፋክት ስለዚህ ይሄ ሰው ገንዘብ አጠራቀመና እንግዲህ እንደው አንድ ቀን በታመም እንኳን አገሬ ገብቼ ማርፍባትን ወንድም የቤት ፈልገ ይግዛልኝ ብሎ ገንዘብ ይልክለታል አሁን ምን ነግራችሁ ወንድም እንዴት ወንድሙን አሳልፎ ወንድሙን ትቶ ገንዘብን እንዳመለከ ለነግራችሁ ነው ትምርት እንድንወስድበት ነው ይሄ አርቲቦት ይጣቃሚ ሆኖ ሳይሆን ትምርት እንድንወስድበት ነው ታዲያ የሰው ቤት ገዛለት ወገኖቼ ቤት ገዝቶለት ካለቀ በኋላ ምን አለው አይ እኔ እንግዲህ ያው ጉንጉዙ አመት ቆያለሁ እናንተ ውስጥ ግቡ አንተም ልጆች አሉ ከቤተሰቦች ጋር ውስጥ ግቡ ለእናንተም ወጪ ዳንሴ ቤት ኪራይ ወጪ ትቀንሳላችሁ ቤቱን ለኔም ትጠብቃላችሁ ብሎ ይላቸዋል ቤት ውስጥ ይገባሉ ወገኖች እዛ ቤት ውስጥ ካንድ ሙለት ልጅ ወልዳሉ ልጆቹም ያድጋሉ ሎንግ ስቶሪ ሾርት ከብዙ ጊዜ በኋላ ከብዙ አመት በኋላ ይወንድም አስቀድሞ ይደውልና ወንድሜ እህቴ እንግዲህ ተዘጋጁ እኔ ወደ ሀገሬ አሁን ደከመኝ በሰው ሀገር የስደት ኑሮ ደከመኝ ጤንነቴ መቃወስ ገጠመው ስለዚህ እኔ መጣለው አንድ 6-8 ወር ሰጣችኋለሁ ተዘጋጁ አው እና ቤቴን ታስረክቡኛላችሁ አላችሁ ሰሙት በሌላ ጊዜ እነሱ ይሄን ከሰሙ በኋላ ተመካከሩና አይ ይሄን ቤትማ እንለቅማለን ምገርምኩል እኮ ነው ይሄን ቤትማ እንለቅማለን ምክንያታቸው ደግሞ እነዚህ ልጆች እዚህ ቤት ውስጥ አድገዋል የኛ ቤት ነው ብለናቸዋል ስለዚህ ይሄ ሰው መምጣት የለበትም ንገሪው ይላታል ባልዬ ወንድምሽን ንገሪው እንዳይመጣ ወንድም ወንድሙን አሳልፎ የሚሰጣችሁ ለዚህ ነው ይሰጣል ስላችሁ ይሄን ማለት ነው ስለዚህ ለወንድምሽ ንገሪው እንዳይመጣ ይላታል ከዛ ይሄ ሰው ስልክ ይደውላል እንዴት ነው የተዘጋጃችሁ ነው ወይ ለማለት ከተወሰነ ወራት በኋላ ስልኩን የሚያነሳ ያለ ቢደውል እህቱ አታነሳ ወደ ባባ ቢደውል አንድ ግራቢ ገባ በሰው ደወለና እህቱን አገኛት እህቴ ምን ነው ስልካችሁን አታነሱም ባክሽ አላት አይ እንደው ፈርቼ ነው እንጂ እኛ ባትመጣ ይሻላል ትለዋለች ምን ማለትሽ ነው በቃ ባትመጣ እዛው ብትኖር ይሻላል ምሻለኝ እኔ እኮ አጣለው እኔ እኮ ደከመኝ ሰው ሀገር ጤንነቴ እኮ ተቃወሰ ነው የምልሽ
سلزيني ما تعلو يلك النانتي يتزقاج جاتشو نووي إلا تعال يجيت نقدين أقر ريها اللو عالتشو بل إلا قزيت ملسنا لبعلا سما يهون دمي ما تعلو عالك أرم بلو عالمن الشالال تلو عالتش أي يما تعقونا نقريو يمت ما تعقونا بيو دولش يمت ما تعقونا تمني ساعات تيدن بيو من مالتو قال لها اللو مالتو ياچ وندم وندم ازي درجه يدرسبه زمان ايه تنشوان ذا تيب اوف ايسبرغ بدان تنشوان نغير مي نغيركواچو زاري من سماو بيانداندچين بيت وسط بيانداندچين بيتسب وسط يتدرغوتن انيم انانتم تاقالاچو سلازي وگنوچي تزي تنسا وندمنا اهت واو قين بقن مالت طلاچاو فكر مقسقزو عله ግን እግዚአብሔር ተበደላችሁ ይቅርበሉ መራራነትን አስወግዱ ወንድማችሁ በደለ ንብረታችሁን ወሰደ ገንዘባችሁን ቀማችሁ ክፋታ ደረገ ይቅርበሉት እኔ እናንተን ይቅርብያለሁ ስለዚህ መራራነትን አስወግዱ ይላል አያችሁ ዛሬ እኮ በመድር ላይ ሰላም እርቅ ይቅርታን በዛም አይታይም ወነቱን ለመናገር ለምን ይሄንን የሚያስተናግድ ልብ የለም تغست يميادر يكرتا لمادرك تشنفو لمشنا يميفلق سوم يلم يهن لمادرك فلاغوتو يلم ياس دنك اي نغير يول غزي كن ميلال بس بو سويش ستاوروت بمنفساوي يوتو زري استياوروت زمبلن نصلي يالن نصلي يالن انيا نا يسمان سلا غراچين سلا بيتسباچين سلا بيتا كريستيان نصلي يالن اغزابيهر غنا يسمان يلالو بو سويش ግን ያልገባቸው ነገር አይናቸውን ከፍተው አዩ እነሱ እኮ ቂም ቋጥረዋል በወንድማቸው እኛ እኮ ቂም ቋጥረናል በህታችን ቂማችንን እንዳረገዝን እኮ ነው አቡነ ዘበ ሰማያት እንለው አባታችን ሆይ በደላችንን ይቀርበልን እኛም የበደሉንን ይቅር እንደምንል ግን አይቀርንል ስለዚህ የምንጸልየው በቂም በቅሬታ ውስጥ ሆነን ቂም አርግዘን ነው በወንድማችን ላይ እግዚአብሔር ቃል ምን እንደሚታቀል በወንድም ላይ አንዳች ቅሬታ ቢኖር ወደ እግዚአብሔር ቤት ብትሄድ ለእግዚአብሔር መባል ታቀርብ ብትዘጋጅ ከወንድም ጋር ቅሬታ ካለ መባህን አስቀምጥና ጸሎትን ተውና ወደ ሄደ ከወንድም ጋር መጀመሪያ ታረቅ ከታረክ በኋላ ተመልሰናና ጸልይ تملس ስጦታ አለ እግዚአብሔር አቀረብ ዛን ጊዜ ጸሎት ተቀባይነት ያገኛል ኢትዮጵያውያን ጸሎታችን ያልተመለሰበት መከራችን ይበዛበት አንዱን ሳንጨርሰው ወደ አንዱ ምን ሄድበት ፈተናችን ይበዛበት ወገኖቼ አይናችንን ከፍተን አው ራሳችንን ስለማንመረምር ነው ስለዚህ ወገኖቼ ይሄ ንነገር ማስተዋል አስፈልጊ ነው አንድ ብዙዎች ሰዎች የማይረዱት አንድ ነገር አለ አንድ ነገር ላንሳላችሁ ለምሳሌ ብዙዎች ዛሬ በየቀኑ እናነሳው አንድ ሀገራችን ውስጥ ሰላም ለምንድን ነው የጠፋው በመድራችን ላይ ውጥንቅጥ ለምንድን ነው የበዛው መድራችን ምን ነው ሰላም አጣች ብለው ያነሳሉ እናነሳለን ሁላችን አይደለም እናነሳና ድምዳሚያችን ግን አይ ራሴ ጥፋት ይኖርበታል ብለን አንልም ከሱ ይልቅኛ ምንድነው ምን ነው ኦመከሌ ኮናቸው የሚያደርጉት ሰሜኖች ናቸው እናደረጉት ደቡቦች ናቸው እናደረጉት ምስራቆች የዚህ ወገን የዚህ ነከለ ናቸው እንላለን ወይም ደግሞ ይሄንን እኮ ያደረጉት መሪዎች ናቸው ያገሪቷ መሪዎች ወይም ደግሞ ይሄንን ያደረጉት የቤተ ክርስቲያን መሪዎች ናቸው እንላለን ሁላችን ግንኛ የራሳን ወገኖቼ እያንዳንዳችን በግላችን በቤታችን በቤተሰባችን እርቅ ማድረግ አቅቶን ሰላም ማውረድ አቅቶን ይሄው እኮ ነው አድጎ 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 እኮ በሀገር ደረጃ ያደረሰው ለዚህ እኮ ነው በእርቅ ደረጃ በሀገር ደረጃ እርቅ ስናደርግ ለመግባባት የሚያቀተን ቅጥቂማኞች ነና ይሄው እኮ ነው ያደገው ታዲያ እንዴት አድጎ ይታረቃል ይሄው እኮ ነው አድጎ ሰው ግዴን ያስተውልም
እሱ ወንድሙን ከወንድሜ ጋር አልታረቅም ይላል ከናቱ ልጅ ጋር ካባዬ ልጅ ጋር አልታረቅም ይላል ታዲያ ይሄው እኮ አድጎ ነው ወንድሜ ይሄው እኮ አድጎ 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 ነው ሌላ ምሳሌ ጨምርላችሁ ለምሳሌ በቤተ ክርስቲያን ውስጥ አሁን እኔ እንኳን በዚህ በዋሽንግተን ዲሲ በመኖርበት አካባቢ እያንዳንዱ ቤተ ክርስቲያን አተ ሚኒመም 3 ጊዜ ተከፍሏል ንጣላልን ይከፈላል ርቅም ያርግ ለምን ሁሉም ሰው ቂመኛ ነው My way or no way. My way or the highway. No, all of them. Because this is the same thing. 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 Do you have a father? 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 ወገኖቼ ሰላም ማምጣት አለመቻ እስከላይ ድረስ እስከ ቤተ ክርስቲያናና ድረስ ደረሰ ግን አናስተውል በእያንዳንዳችን ቤት በእያንዳንዳችን ቤተሰብ ውስጥ እኮ የተጀመረው ጥል ይቅር አለ ማለት አድጎ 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 ከቤተሰብ ወጥቶ አሁን እኮ አሁን ምን ደረጃ ደርሷል ዛሬ እስከ ጎጥ ዛሬ እስከ ጎሳ ደረጃ ደርሶ አሁን ይሄ ትግሬ ያማራ ይሄ ጎሳ ብለን እንኳን እንታረቅም በቃ በምንም ተአምር እርቀለም እርቅ እንኳን ተደርጓል ቢባልም ቀድም እንዳልኳችሁ እርቀና አድርገን ብዙ ቦታ መስማው እርቅ ለምን ግን እግዚአብሔር ምንድነው ልጆች ይሁን ተበድላችኋል አዎ ተበድላችኋል ግን መራራነትን እናንተ ግን አስወግዱ ይቅር ተባባሉ ነው የሚለው እግዚአብሔር አያችሁ ዛሬ ግን ወገኖች ከቤተሰብ የጀመረው ይቅር አለ መባባል አድጎ አድጎ ጎጥ ደረጃ ደርሶ ጎሳደር ዘር እየተባለ ሄዶ አገሪቷን ደረጃ ደረሰ ለዚህ ነው መታረቅ ማንችለው ለዚህ ነው በዚህ በኩል سنሰፋ በዚህ ጋር የሚበሳው አሰው ግን እንደና ያስተውልም አረ ለመሆኑ ዛሬ ወገኖቼ ከጓደኞቹ ጋር ሲጣላ ስንቱ ሰው ነው ተሸንፎ ለእግዚአብሔር ብሎ ይቅር የሚል ለፍቅር ብሎ ስለእግዚአብሔር ላድርገው ብሎ የሚያርክ ሰው አለ የለም ሁሉም ሰው እኔ ነኝ ትክክል እሱ ነው ያጠፋው እኔ ትክክል ነኝ ስለዚህ ይቅራንንም የቤተ ክርስቲያን አገልጋዮች ነን ግን ይቅራንንም ዲያቆናት ነን ቄሶች ነን ይቅር ግን አናቀምኛ ሰውን ይቅር ባዩ እንላለን እኛ ግን ይቅርታ ልብ የለንም ሰውን እንደ ክርስቶስ ተሸንፋችሁ አሸንፉ እንላለን እኛ ግን አናደርጉ ይሄ እኮ ነው አድጎ አድጎ ወገኖቼ ምድራችንን ያመሰው ዛሬ አደገና በክልሎች ደረጃ አው በቃ ምን አለፋችሁ በክፍለ ሀገር ደረጃ ደርሶ በቃ እንታረቅ ከነሱ ጋርማ እንታረቅ የሚል ደረጃ ደረሰ እዚህ ኮን ወገኖቼ በመድራችን ላይ ደም እንደጎርፍ አው የሚፈርሰው ይሄ እንግዲህ ወገኖቼ ግራ የሚያጋባ ነገር ነው ግን እግዚአብሔር ምን ይላል እስከ መቼ ድረስ ነው መራራ የምትሆኑት እስከ መቼ ድረስ ነው ልጆቼ መራራነትን አስወግዱ ይቅር ተባባሉ ይለናል ስለዚህ ጉዳይ እግዚአብሔር ስለዚህ ጉዳይ ምን የሚለን ይመስላችኋል እግዚአብሔር ምንድነው የሚለን ልጆቼ መራራነትን አስወግዱ አው ቂመኝነትን አስወግዱ እርስ በርሳችሁ ይቅር ተባባሉ እንደ ክርስቶስ አይነት ልብ ይኑራችሁ እሱ ተሸንፎ አሸናፊ አደረገ አያችሁ ተሸንፎ ማሸነፍ ልመዱ ከህይወታችሁ ውስጥ ትምርቴን እየተቀለልኩ ነው ከህይወታችሁ ውስጥ መራራነትን አስወግዱ ይቅር ተባባሉ ይላል ቅዱስ ጳውሎስ ነው ይሄን ነገር በነገራችን ላይ በወቅቱ ለቆላሲስ ቤተክርስቲያን በእነሱ መሐከል እንደዚህ አይነት ቂም ይዞ መጸለይ ነበር ክርስቲያን ነን ክርስቲያኖች ነን የክርስቶስ ተከታዮች ነን ቢሉ በውስጣቸው የሚታየው ነገር ግን እጅግ የሚያሳዝን ነበር በዚህ ጊዜ ቅዱስ ጳውሎስ መራራነትን አስወግዱ እርስ በርሳችሁ ይቅር ተባባሉ አላችሁ አያችሁ እግዚአብሔር ስለ ፍቅርና ስለ ወዳጅነት አብሮ ስለመኖር ከኛ የሚጠብቀው ምን እንደሆነ ታቃላችሁ እግዚአብሔር ከኛ የሚጠብቀው አይደለም ወንድማችንን ይቅር ማለት አይደለም እህታችንን ይቅር ማለት ይሄ ትንሹ እግዚአብሔር ከኛ የሚፈልገው ወገኖች ጠላታችንን ጭምር እንድንወደው ወንድማችን ይቅር ማለት ማትንሹ ነገር ነው ነው እኮ እግዚአብሔር ጣላታችሁ እንደራሳችሁ ወደዱ
سمتاشون يل تلاتاشون يلكوت تلاتاشون وده دلو كريستنا وندم ما قال لنا قرنا زابير كنيا ميت أبك أو سنو إيش زابير وقنا تشك كنيا ميت أبك أو لجوا تشي بيتشالا تشو كسو النجار بفكر النابس سلام نورو ይህንን እንስናገር ሰው እንደማይሰማኝ አቃለሁ ይህንን ነገር በነገራችን ሰው ይህንን ነገር እንደማይሰማ አቃለሁ ግን እነት ነው ልሻገረው አልችልም አሻሽለው አልችልም ለምን እንደው ሰው የማይሰማው ሁላችን በዚህ ጉዳይ ላይ ብዙ ጊዜ ስለወደቀ ሁላችን ይህንን ነገር ብናቀው በህይወት ልንኖረው ስለከበደን ሌላ ቃል አያችሁ ግን አትርሱ ወንድሞቼ ተስፋ አትቁረጡ ተስፋ ከመቁረጥ ነው እኔ ማን ነው ልቤን እንዴት አርግ ይቀይረው አይደለም በእግዚአብሔር ዘንድ ሁሉ ነገር ይቻላል ተስፋ አትቁረጡ እግዚአብሔር እኮ አለ ሁሉን ነገር አዲስ አደርጋለሁ ያደርጋል ልባችንን አዲስ ያደርጋል እግዚአብሔር እኮ ወገኖች ዘማዊውን ድንግላዊ ያደርጋል በቃ ያደርጋል እኮ እግዚአብሔር እግዚአብሔር እንደዚህ ነው አያችሁ አሁን ጥያቄው አያችሁ እግዚአብሔር አይደለም ወንድማችንን ይቅር ማለት ጠላታችንን እንኳን እንድንወድ ነው ይፈልጋል ችግሩ እኛ ደግሞ አይደለም ጣላታችን አይደለም ጣላታችን ልንወድ ወንድማችንና እህታችን እንኳን ይቅር ማለት ፍላጎቱ ልቦናውም የለንም ወንድሞቻችን ለወቶቻችን ላይ መራራውን ቂም እንዳረከዝን እንኖራለን በዛ ውስጥ ነው መንጻለው ለዚህ ጸሎታችን አይመለስ ግን መታወቅ ያለበት ወገኖቼ ክርስትና ይሄ ነው ክርስትና ማለት እንዲህ አይነት ፈተና ይኖራል ይሄንን ፈተና በክርስቶስ ፍኖት መንገድ ሄዶ መፍታት ነው ክርስትና ወገኖቼ ይሄ ነው ክርስቶስን መከተል ማለት ወንድምን ይቅር ማለት ነው የበደለን ይቅር ማለት ነው ጠላትን ጭምር መውደድ ነው አሳልፎ የሚሰጠው ይሁዳን በመጨረሻ ሰው ሰዓት ስሙ እንኳን አሳልፎ ሊመጣ ስለአንተ ጠላት ያላለው ወዳጂ ስለምን መጣ ወዳጂ የምወድህ ይሁዳ ስለዚህ ወገኖቼ እግዚአብሔር ከኛ የሚፈልገው የራሳችንን መስቀል ተሸክመን እንከተል መስቀል መሸከም ሌላ ነገር እኮ አለ በቃ ወንድምን ይቅር ማለት ነው የሚያመው ነገር በቃ ያቆሰለችህ ወንድም እህት ያቆሰለህ ወንድምህን ይቅር ማለት የራስን መስቀል መሸከም ማለት ነው ክርስትና ይሄ ነው እንጂ ነጠላ ለብሰን ብቻ ይሁዳ አስቀድሰን ዘምረማ ማይዳል ቂማችን ዳረገዝን ይደን ጸልየን መልሰው ግን አትቀልድ በጊዜ አትቀልድ ስለዚህ ማንንም በወንድሙ ላይ ቅሬታ ቢኖረው ከምንም ነገር በፊት ይቅር ተባባሉ እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ወንድሞቻችሁን ይቅር በሉ የበደሏችሁ ሰዎች ይቅር በሏቸው ስለዚህ መራራነትን አርግዛችሁ አትሄዱ በርግጥ መራራነት በዚህ ምድር ላይ ወዳ ለሚቀጥለው ንሳካል ገባንበትና ይቅር ካላልን ለሚቀጥለው ለዘላለም ህይወታችንም ላይ ወገኖች ከባድ ችግር ነው ከተን ስለዚህ እግዚአብሔር በክርስቶስ ይቅር እንዳለን እኛ ወንድሞቻችን የበደሉንን ወዳጆቻችን ወንድሞቻችን ይቅር ማለት ያስፈልጋል ለዚህ ነው እግዚአብሔር በዚህ ምሽት ልጆች መራራነትን አስወግዱ እርስ በርሳችሁ ይቅር ተባባሉ እንግዲህ ይሄ ቃል የኔ አይደለም ላምብላችሁ ቆላሲስ ምዕራፍ 3 ላይ እንደዚህ ይላል ቁጥር 13 ማንንም በባልንጀራው ላይ የሚነቅፈው ወይም ቅሬታ ነገር ካለው ማለት ነው የሚነቅፈው ነገር ካለው ይቅር ተባባሉ እንደዚህ ይላል ቁጥር 13 እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ እናንተ ክርስቲያኖች አይደል የተለያችሁ አይደል ለእግዚአብሔር ቅዱሳን አይደል ቅዱሳን ማለት የተለዩ ማለት ለእግዚአብሔር የተለያችሁ አይደላችሁ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምህረትን ርህራሄን ቸርነትን ትህትናን የዋህነትን ትዕግስትን ተላበሱ ከባድ ነው ግን ትዕግስትን ተላበሱ ከሰው ጋር ስትኖሩ እርስ በርሳችሁ ትዕግስትን አድርጉ ከወንድማችሁ ጋር ትዕግስት አድርጉ ከባድ ነው ለዚህ ነው ቅድም ተጠንቅቃችሁ ያዙ ወንድማችሁ ከእህታችሁ ጋር ፍቅር ከባልንጀራችሁ ካለ ያ ፍቅር እንዳይሰበር እንደንቁላል ተጠንቅቃችሁ ያዙ እርስ በርሳችሁ ትዕግስት አድርጉ ማንንም በባልንጀራው ላይ ማንንም በጓደኛው ላይ የሚነቅፈው ነገር ወይም ቅሬታ ነገር ካለው ይቅር ተባባሉ
كريستوس يكرن دالاچو نانت ميهنن وادرغو بزي ولو لاي قطر 14 لا بنزي ولو لاي يفصامي ما سراي هونون نجر فكرن لبسوت بيوتاچو فكرن لبسوت يبدلواچو سويچ نسو بدلواچو نانت ملكام ارغولاچو يقربواچو فكر ملبس مالتي ده كريستوس قطر 15 باندا كالم يتطراچو ደግሞ የክርስቶስ ሰላም በልባችሁ ይብዛ የምታመሰግኑን ሁሉ የምታንጎራጉሩ ሰዎች አትሁኑ አዎ ይልቁንም እግዚአብሔርን አመስግኑ ይላል በዚህ መልእክት ውስጥ እንግዲህ ያየነው በዚህ በቆላሴስ ምዕራፍ 3 ቁጥር 12 ጀምሮ ነው ያነበብነው እናንተ እኮ ክርስቲያኖች ናችሁ እናንተ እኮ ምርጥ እግዚአብሔር ቅዱሳን ናችሁ ስለዚህ እግዚአብሔር ቅዱሳን ደግሞ በመካከላችሁ ጠብ ክርክር ሲነሳ ይቅር ተባባሉ ቂም አትያዙ መራራነትን አስወግዱ ከናንተ የሚጠበቀው ክርስቶስን ትመስሉ ዘንድ ነው የተጠራችሁት ለዚህ ነው ክርስቲያን የሆናችሁ እሱን እንድትመስሉ ነው የራሳችሁን መስቀል ይዛችሁ መሄድ ነው ክርስቶስ የራሱን መስቀል ይዞ ሄደ እናንተ እሱን መስሉ ወንድማቻችሁን ይቅርብ ማለት እህቶቻችሁን ይቅርብ ማለት ክርስቶስን ትለብሱ ዘንድ ነው ይላል ሮሚያ 13 ቁጥር 14 ላይ ገላትያ 3 27 ይላችሁ ክርስቶስን ልበሱት ይላል ምንድነው ክርስቶስን መልበስ አንደኛ ክርስቶስን መልበስ ማለት መጀመሪያ መጠመቅ ማለት እግዚአብሔር መንፈስ መሞላት ማለት መንፈስ ቅዱስ ስንጠመቅ እግዚአብሔር መንፈስ በእኛ ላይ ሆነ አንዱ እሱ ነው ሁለተኛው ልክ እንደ ክርስቶስ ምህረትና ርህራሄ ቸርነትን ይኖራችሁ እሱ ጠላቶቹን ጭምር ይወድ ነበር እግዚአብሔር ዛሬም ለሚያምኑትም ለማያምኑትም ለሚያመልኩትም ለማያመልኩትም ወዳጆቹ ለሆኑትም ጠላቶቹ ለሆኑትም ዝናብን ያዘንባል ፀሐይን ያወጣል ቡቃያ ይመግባል እግዚአብሔር ከእግዚአብሔር ተማሩ ይላል ትምርቴን እየጨረስኩ ነው አንዳንድ ሰዎች የሚያነሱት ነገር አለ አዎ ስለዚህ ምንድነው እንዴት ይቻላል ወንድማችን እስጢፋኖስ እንዴት ይቻላል ነገሩ እኮ ይገባናል ግን እኔ በቃ ልቤ ይሻይለኝ እቺ ነህቴ ይሄን ይበደለኝን ወንድሜን ይቅርባት ልቤ ይሻይለኝ ይላል ይገባኛል ወንድሞች ይገባኛል ግን ሰዓታችን ያለቀ ነው ምን ማረግ አለበት ይባል መዳኒቱ ምንድነው ብለን ምን አንደኛ ከእግዚአብሔር እንማር ቅድም አልኳችሁኮ እግዚአብሔር በሚያመልኩትም ላይ በማያመልኩትም ላይ አፋቸውን በሚከፍቱት ላይ በሚያመሰግኑትም ለሁሉ እኩል ዝናብ እኩል ፀሐይ ያወጣ ከእግዚአብሔር እንማር ወገኖቼ ከክርስቶስ እንማር እሱ ወዳጆቹንም እስከመጨረሻው ወደደ ጠላቶቹንም ደግሞ ለነሱ ጭምር ጸለየ አባቶይ የማያደርጉትን አያቁምና እባክህ ይቅርበላቸው አትፍረድባቸው ስለዚህ እግዚአብሔር እንማር ስለዚህ ከክርስቶስ እንማር አያችሁ ይሄ ብቻ አይደለም አያችሁ ክርስቶስን ፍቅር ልንለብስ ይገባል በህይወታችሁ የምታንጎራጉሩ ሰዎች አትሁኑ ይላል እግዚአብሔር አሁን እንግዲህ ሰዎች እንዴት ይቻላል እንዴት አድርገን ብለን ብለን አንደኛ ከእግዚአብሔር መማር ሁለተኛ ከክርስቶስ መማር ሶስተኛ ከቅዱሳን ከአባቶቻችን መማር የቅዱሳንን ህይወት ማየት በመጨረሻ መዳኒቱ ምንድነው ወገኖች ይቻላል ምንድነው መዳኒቱ ጸሎት በጉልበት መንበርከክ እግዚአብሔር ሆይ ወንድሜን ይቅር ማለት ልቤም ቢያለኝ እህቴን ይቅር ማለት ልቤም ቢያለኝ ስለዚህ ምን ላድርግ ብለን ጌታ እግዚአብሔር ልቤን ያዘው ስንል እግዚአብሔር ይቀይረዋል ልባችን 360 ዲግሪ ይቀይረዋል ስለዚህ በእግዚአብሔር ዘንድ ሁሉ ነገር ይቻላል እንዳንረሳ እግዚአብሔር ማህሪ ነው ዛሬም ስናጠፋ ይቅር ይያለን ነው ያለው ዛሬም ይያጠፋ ይየበደልን ይቅር ይያለን ነው እግዚአብሔር ያለው ስለዚህ ወገኖቼ እኛ ማድረግ ያለብን ከእግዚአብሔር መማር ከክርስቶስ መማር ከቅዱሳን መማር በጸሎት መንበርከክ እግዚአብሔር ሆይ ልባችንን እንዲቀይረው እዚህ ጋር ብዙ ሰዎች የሚያነሱት አንድ ጥያቄ አለ የሆነሱንና የበደሉን ሰዎች ምን ያህል ጊዜ ነው እኔ ኮህቴን አሁን እህቴን ምን ያህል ጊዜ ነው ይቅር ማለት ያለብኝ ይላል የጥያቄ ለክርስቶስን ተነስተውለታል
لما أنو يبدلون إن وند موشاتين مني هالجزئ يكرن بالاچو سبات جزئ يكرن مني لاچو ألت أدلهم سبات جزئ نو اللهچو سبات جزئ سبا سبات إنجي سبات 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 بنا بسوا سبات جزئ سبا سبات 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 وله perfect number نيجان كقطر نو سبات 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 سدس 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 نتاع ولا سدس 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 የሰይጣን ቁጥር ነው 777 እግዚአብሔር ቁጥር ነው 7 እግዚአብሔር አያችሁ ስለዚህ ምን አላችሁ 7 ጊዜ 77 ይሄ ሲባል 7ን በ77 አብዝታችሁ 7 ጊዜ 77 ታበዙት 569 ነው አይደል 539 ጊዜ ይቀርን በል ወይ ማለት ማለት በሉ ማለት ነው እሱ 7 ጊዜ 77 ሲል ፍጹም ሁሌ ለማለት ነው ያያችሁ ቁጥር የለሽ በበደሏችሁ ቁጥር ይቀርባሉና ማለት ነው 7777 እንጂ 539 በመሰረቱ 539 ጊዜ ወንድማችን ይቀርንላለን እኛ ቆአኑ አንድን ሁለት ይመቅጡናል ግን ምን ማለት ነው ክርስቶስ ብለን ብንል 7 ነው ቁጥር ነው 7 እግዚአብሔር ቁጥር ነው ፍጹምነት ለማመልከት ነው ኦልዌይስ ሁሉ ጊዜ በበደሏችሁ እስከ መጨረሻው ይቀርባሉና ማለት ነው ጨረስኩ ትምህርቴ ምን ተማርነ ዛሬ ወገኖች ዛሬ ተማርነው እግዚአብሔር ቅዱሳን እንደመሆናችን የክርስቶስ ተከታይ እንደመሆናችን ክርስቲያን እንደመሆናችን ጸሎታችን እንዲሰማ እግዚአብሔርም እኛን ይቅር እንዲለን ከህይወታችን ውስጥ መራራነትን ማስወገድ አለብን ጥላቻን ማስወገድ አለብን ቂምን ማስወጣት አለብን ይሄ ደግሞ በስጋ ሳይሆን በእግዚአብሔር ይቻላል የኛ ድርሻ ተንበርክከን በእግዚአብሔር ፊት መጸለይ ነው ብለን ተማር። የክርስቶስ ተከታይ እንደመሆናችን መጠን ተማሪ መምሩን ይመስላል። ክርስቶስ እኛን ይቅር ብሎናል። እግዚአብሔር እኛን ይቅር ብሏል። ስለዚህ መምራችንን እንመስላለን። ተማሪ መምሩን የማይመስል ተማሪ ተማሪ አይደለም። ስለዚህ የክርስቶስ ልብ ሊኖረን ይገባል። ወንድሞቻችን እህቶቻችን አው በድለውናል አው በድለውናል ግን ይቅር ልንላቸው ግድ አለበለዚያ ናንተ ወንድማችሁን ይቅር ብትሉ የሰማዩ አባታችሁ ይቅር ይላችኋል አለበለዚያ ይቅር ባትሉ እናንተ ይቅር አትባሉ ይቅር ካልተባለ ደግሞ የዘላለም አሳር አለብን ማለት ነው እንዴት አድርገን ነው ምን ይችላል ይሄን ነገር ብለን ብንል ከእግዚአብሔር እንማር እግዚአብሔር ዛሬኮ ዝናብ የሚያዘንበው ፀሐይ የሚያወጣው በጠላቱም በወዳጁም ላይ ሁሉ ነው ከክርስቶስ እንማር ክርስቶስ ወዳጆቹን እስከመጨረሻው ወደዳቸው ጠላቶቹንም እስከመጨረሻው ወደዳቸው ይቅር በላቸው አባቱ አትፍረድባቸው የሚያደርጉትን አያቁም ልቁጸል ስለዚህ ከክርስቶስ ተማሩ ከቅዱሳን ከአባቶች ተማሩ ከነቢያት ከሐዋርያት አዎ እንን አንድ ምሳሌ ልስጣችሁ የመጨረሻ ምሳሌ አንዳንድ ሰዎች ይሄ ነገር አይቻልም በእግዚአብሔር ይቻላል በሰው አይቻልም መንበርከክ ነው እግዚአብሔርን ያቃተኝ ወንድሜን ይቅር ማለት አቃተኝ ባክህ ልቤን ያዘው ይቀይራል እግዚአብሔር ልብህን እመነኝ አንዲት ሴት በዚህ በሩዋንዳው ጦርነት ጊዜ ወገኖቼ ባንድ ቀን 7 ቤተሰቦቿን አጣች 6 ልጆቿን አንድ ባሏን ጎረቤቷ አብሯት ቡና የሚጠጣ አብሮ ይበሉ የነበረ በዘር የተነሳ ፍጅት ወገኖቼ 7 ቤተሰቦቿን ባንድ ቀን አረደባት እቺ ሴትዮ እቱ ብዙ ጊዜ ወሰደባት እውነት እኮ ነው ፔሩ ይገባቸዋል 7 6 ዓመት አይወለደቻቸው ልጆች ባሏን አጣች ግን የሚገርማቸው ታሪኩን አሳጥሪ በኋላ ላይ ግን ያንን ሰውዬ ገርማቸው በበሪክሮስ ሪኮንሲሊሽን ፕሮሰሱ ጊዜ ቤተሰቦችንም አላገኛት ስለዚህ እንጎሮ ቤቴን ይቅር ልበለው ብላ ይቅር ብላ ምን ጀመረች ስለዚህ ወገኖች ይሄን ምን እናድርጋው ጨረሱ ወገኖች እግዚአብሔር ዛሬ በመሽት መራራነትን ከህይወታቸው አስወጡ አው ይቅር ተባባሉ ወንድሞቻችንን እህቶቻችን ይቅር እንበል መራራነትን እናስወግድ አው ክርስቲያኖች እንደመሆናችን መጠን የክርስቶስ ተከታዮች እንደመሆናችን መጠን ቅዱሳን እንደመሆን ቅዱሳን ማለት ንጹሃን ናቸው ማለት ለክርስቶስ የተለየን ሰዎች እንደመሆናችን መጠን ምህረትን ርህራሄን ቸርነትን ትህትናን የዋህነትን ትግስትን መልበስ አለብን ክርስቶስን ልንለብሰው ይገባል እግዚአብሔር ልንመስለው ይገባል የመጨረሻ መልእክት ወገኖቼ ደስ የሚለው ነገር
لاني نال النان تزاري مع المشم على الموت درينيوشنن زاري ودك زابير كذا بركة إني أبتشن كلها تاتشن كوسن وندي ما تاتشن إذا تاتشن كلها مالك قال زابير لبونا تاتشن كيرنا نسا تاتشن إني مقبلنا سلزي إني نان تدلينيوشنن زابير بس تان بزي دلنا تكلم يا استمرن يمكرني أبادو تاتشن أملاك زابير سمو خاصنا في خاصنا في تمسكنا هون سلامك زابير بزالله تشودنا دارو آمين.